ሰላም ጤና ይስጥልኝ ውድ ተመልካቾቻችን ሰበር ዜና ለን የኢትዮጵያ አየር ኃይል ሰሞኑን በወሰደው ተደጋጋሚ ርምጃ 15 የአልሸባብ የጦር አዛዦች ተገደሉ ከሟቾች መካከል አንድ አሜሪካዊ ኢንጂነርም ይገኝበታል የEMS የደህንነት ምንጮች እንደገለጹት የኢትዮጵያ አየር ኃይል ባለፉት 3 ቀናት በፈጸመው ተከታታይ ድብደባ 15 ከፍተኛ የአልሸባብ ወታደራዊ አዛዦችን ጨምሮ 55 የሽብር ቡድኑ አባላት ተገለዋል በጥቃቱ አሜሪካ ተወልዶ ያደገውና አጥፍቶ ጠፊዎች የሚጠቀሙባቸውን ተሽከርካሪዎች የሚገጣጥመው ኢንጂነርና አንድ የሱዳን ዜግነት ያለው ታጣቂ ተገለዋል ባለፉት 9 ቀናት አቶ በሚባለው የሶማሊያ ወረዳና በኢትዮጵያ ሶማሌ ክልል በተካሄዱ ውጊያዎች በኦሮሚያ ክልል በባሌ ዞን ከሚገኘው ኦነግ ሸኔ ጋር ለመቀላቀል ሲጓዝ ከነበረው 500 የአልሸባብ ታጣቂ ቡድን መካከል 50ዎቹ ሲማረኩ ቀሪዎቹ ደግሞ ተደምስሰዋል ምርኮኞቹ በአሁኑ ሰዓት በጎዴ እስር ቤት እንደሚገኙ ምንጮቻችን ገልጸዋል ሐምሌ 13 እና ሐምሌ 20 በተደረገው ውጊያ ደግሞ ከ220 በላይ የአልሸባብ ታጣቂዎች ሲገደሉ በላስ ቁዱሁን ፈርፈር የተባለ በሚጠራው አካባቢ ደግሞ 85 የቡድኑ ታጣቂዎች ተደምስሰዋል ባለፉት 9 ቀናት በተካሄደው ውጊያ ከ970 በላይ የአልሸባብ ታጣቂዎች መገደላቸውን የደህንነት ምንጮች አክለው ገልጸዋል አልሸባብ ድንገተኛ ጥቃት የፈጸመባቸው የኢትዮ ሶማሌ አካባቢዎች በኢትዮጵያ መከላከያ ሰራዊትና በሶማሌ ልዩ ኃይል ቁጥጥር ስር ውለዋል በአሁኑ ሰዓት በኢትዮጵያ ውስጥ በይፋ የሚንቀሳቀስ የአልሸባብ ታጣቂ ቡድን አለመኖሩን ከፍተኛ የሶማሌ ክልል ባለስልጣናት ለEMS አረጋግጠዋል የመከላከያ ኃይል የስምሪት ሐላፊና የጊዜያዊ የጸጥታ ኮማንድ ፖስት አዛዥ ሜጀር ጀነራል ተስፋዬ አለማየው አልሸባብ ሙሉ በሙሉ ተመትቶ ወደ መጣበት መመለሱን ገልጸዋል አዋን ሰብር ናብ ታር ወራይ ማዓዲያ ማዓ ፈራዓዲ ለን ሰወራት ባሽ ተርጀም ሰወራት ሰወራት ተምሪል ሰዓት አይ ሐቂቃ ሰክ ሐየን ዕል ብዳይ ሰክ ሐየን አደገና ወራ ላ ተንጅሩ አደገና ወራ ያ ቢልቦ እምሰናይ adiyana ya merma idena wax ke gol ka baya ya oo xaqeeka ya qabil ka ma yihi ya oo kor ya way kor dirro ya